ቀርበናል። ከዜናዎቹ ጋር አለማየሁ ሙሳ ነኝ። በቅድሚያም በሀገር ውስጥ ስፖርታዊ ዜናዎቻችን እንጀምራለን። የዳካይቱ ስፖርትን በኢትዮጵያ ለማስተዋወቅ ብሎም ለማስፋፋት እንቅስቃሴ መጀመሩን የስፖርቱ መስራች ሉአቲ ሙሐመድ አስታወቀም። የአፍሪካ ሕብረት መቀመጫ በሆነችው ኢትዮጵያ ስፖርቱን ለማስተዋወቅ ከባለድርሻ አካላት ጋር በትብብር እንደሚሰራም ነው ማስተር ሉአቲ የተናገረው። በላይነህ ይልማ ተጨማሪውን ያቀርበዋል። የካራቴ ስፖርት ከጃፓን፣ ውሹ ከቻይና እንዲሁም ቴኳንዶም ከኮሪያ መነሻቸውን ያደረጉ ስፖርቶች እንደሆኑ ይነገራል። ስፖርቶቹ የየሀገራቸውን ባህልና እምነት ተላብሰውም በዓለም ዙሪያ መዘውተር ከጀመሩም ዓመታት ተቆጥረዋል። ስፖርቱ በአንድም ይሁን በሌላ መንገድ ከእነዚህ ምድብ የሆነ ነገር ግን ኢትዮጵያዊ ስም ባህልና ገጽታን የተላበሰ ዳካይቱ የተባለ ስፖርትም መዘውተር ከጀመረም ከ5 ዓመታት በላይ ማስቆጠሩን የስፖርቱ መስራች ትውልድ ኢትዮጵያዊ ማስተር ሉአቲ መሐመድ ይናገራል። አይኪዶሌ፣ ኩንፉ፣ ሺንዋይ፣ ታይኳንዶ በዓለም ላይ ለምሳሌ ካራቴ ጃፓን አለው፣ ውሹ ቻይና አለው፣ ከዛ ደግሞ ቲካንዶ ደግሞ ኮሪያ አለው። አፍሪካ ደግሞ ወደ አፍሪካ ስታይ ደግሞ አፍሪካ ምንም የላትም። ስለዚህ ከዚህ አንጻር ተነሳስቼ ነው ስፖርቱን ለመፍጠር የበቃ። በአፋር ክልል ዳካይቱ የተወለደውናም የስፖርቱንም ስያሜ በትውልድ አካባቢ ስም ስያሜ የሰጠው ማስተር ሉአቲም ስፖርቱ ከማርሻል አርት ስፖርቶች የተለየ የሚያደርገውንም ያስረዳል። ገበት ባርሳና ኢበት ባርሳና ላኪኒ ሁሉም ሰው እግር ያስተምራል፣ ሁሉም ሰው እጅ ያስተምራል። ያው ያስተምራል ሁሉ የተለያዩ ስፖርት ላይ ማለት ነው። ግን እኔ አሁን ያ እጅንም እግርን የሚያስተምሩትን አንድ ላይ ያለው ነገር በአንድ ላይ አድርጌ ወይ አብጅቼለት የራሱ የሆነ ወይና የራሱ የሆነ ብልጠት መንገድ አብጅቼለት ያዘጋጀሁት ስፖርት ነው። ማስተር ሉአቲ የአፍሪካ ሕብረት መቀመጫ በሆነችው ኢትዮጵያም ስፖርቱን በማስተዋወቅ ብሎም በማስፋፋት በተለይ ኢትዮጵያ በስፖርቱ ባለም መድረክ እንድትታወቅበት ለማድረግ ማቀዱንም አክሎ ተናግሯል። መቀመጫውን ፈረንሳይ ሀገር ያደረገውም የዳካይቱ ኢንተርናሽናል የስፖርት ኮንፌዴሬሽን በኢትዮጵያ ራሱን የቻለ ፌዴሬሽን ለመመስረት ከድርሻ አካላት ጋር በትብብር እንደሚሰራም ነው የገለጸውም። በዕለቱ በአራት ኪሎ ወጣቶች ትምህርትና ስልጠና ማዕከል ከአንድ አመት በላይ በማሰሩ ስልጠና ያሰጣቸው የቆዩም 12 ታዳጊ ወጣቶች በዲፕሎማ ተመርቀዋል። ተመራቂዎቹም ቀደም ሲል በቴኳንዶና ካራቴ ስፖርት ውስጥ ያለፉ መሆናቸውን ተናግረውም የዳካይቱ ስፖርትን የተለየ ስለሚያደርገው ነገርም ነግረውናል። ሌላው ስፖርት ላይ ወጣ አንድ ትመጣ ተጠቃና ወደ ኋላ ነው የምትመለሰው። ይሄ ግን የለም። ምክንያቱም ሰውየው እጅ እስከ አንድ ከዘነዘረብ በኋላ እጅ እስከሚሰጥ ድረስ አታቆመም። እጅ እግር ተጠቅመህ ቶሎ ወደ ትግል ትገባለህ፣ ሰውየውን ትጥለዋለህ። ግን ዝም ብለህ ዘለህ ሳይሆን ሰውየው ላይ የምትገባበት ማለት ነው። የራሱ የሆነ አገባብና ስልቶች አሉት። እሱ ከሁሉም ማዕዘናት ከአራቱ ማዕዘናት ሁሉንም ያካተተ ሲሆን ለእኛ ለሴቶች ደግሞ ብዙ አስተዋጽኦ ያደርጋል። በጤናም በኩል ማስተራችንም አሰልጣኛችንም የጤና ባለሙያ ነው። ሁሉንም ነገር ያስተምረናል። ኢትዮጵያዊው አጥቂ ኡመድ ኡክሪ ከሁለት ዓመታት ሰው ሚናውን እንዲወጣ ቢሮው ጥሪውን ያስተላልፋል። ህግ የለም። እስካሁን የሰማቸውም ፍርድ ማለት በሴት ጥቃት ላይ የደረሱ ፍርዶች ይመጥናሉ ብዬ አላስብም። እኔ ባጋጠመኝ መልክ እንደውም ይዘን ለህግ ስናቀርባቸው ነገ እንለቀቃለሁ ነው የሚለው። ነገ እንለቀቃለን። ህጉ እንዴት ይፈጸማል የሚለው ነገር ያሳስበኛል፣ ከህጉ በላይ ለእኔ ማለት ነው። ምክንያቱም እየሰማን ያለ ነው ምንድን ነው፣ ፖሊስ በባልና ሚስት ጉዳይ አያገባኝም፣ በባልና ሚስት መሀል አንገባም። አሁን የተነሱ ኬዞች በቅርበት ቢሮ ነው የሚከታተላቸው። እዚህ ያሉ ሁለት ኬዞች የቀረቡ የኢንጂነርና የነማዛ ጥቃት የሚፈጽመውን አካል ብዙ ጊዜ እንግዲህ ሴቶች ተጠቁ ስንል የሚጠቃው አካል ማን ነው የሚል ሀሳብ ይነሳል። እና የሚያጠቁት አካል ብዙ ጊዜ እነሱን ማብቃት እና ለእነሱ ላይ መስራት ይጠበቅብናል ብዬ አስባለሁ። ከቤተሰብ ጀምሮ ማለት ነው። አንድ ልጅ ከማደጉ ጀምሮ ይህንን ጥቃት እንዳያደርስ እዛ ሰው ላይ መሰራት አለበት ብዬ አምናለሁ። ያለንበት ዘመንና ጥቃት አብረው እኩል መሄድ አልቻሉም። አለማደገች የሰው አስተሳሰብ ተለወጠ እንላለን።
ወደ ሴቶች ጥቃት ስንመጣ ግን ምንም አይነት ለውጥ የለም ይመስለኛል። ሶሻል ሚዲያዎች ቢሰሩበት የማሳወቅ እንደገና በመንግስት አካላት ያሉ ሰዎች አስተማሪ ሆነ ቅጣት ማለት ሰው ሊያስተምር ወደዚህ አይነት ጥፋት ሊገባ ያለ ሲቨሪቲ የሚወሰድበት እርምጃ ትልቅ ቢሆን ከዚህ ጥፋት ራሱን የመቆጠብ ነገር ይፈጠራልና ቢሰራበት። ይሄ ግሎባላይዜሽንና የሴቶች ጥቃት አብሮ ይሄዳልም ጭራሽ ግሎባላይዜሽን ጨመረ ስንል የሴቶች ጥቃት እየጨመረ መሆን የነበረበት የተለያዩ ነበርና ስናድግ አስተሳሰባችን ሲለወጥ አገር ስታድግ የሴቶች ጥቃት እየቀነሰ መምጣት ነበረበት። አሁን ግን እኩል እየሄደ አይደለም። ቤት ውስጥም ወንድን ከፍ አድርጎ እንትን ማለት እሱ ነገር መጀመሪያ መማማር አለብን። መከባበርን እንማማር፣ ወንዱንም ማክበር ሴቷንም ማክበር። የትኛውን ቦታ ሲጀመር እርስ በርሳችን እንከባበር፣ ወንድ ስለሆነ ሴት ስለሆነች ሳይሆን ሰው ስለሆነ እንከባበር። በቃ ቀጥሎ የሚቀጥሉት ነገሮች በሰላም እኮ የሚሆኑ ነገሮች ናቸው። ጓደኛው ስትርቀው በጉልበት የሆነ ነገር አድርጎ ማምጣት የሚችል ይመስላል እና ወዳልሆኑ ነገር ሲገቡ በዛው ለእንደዚህ አይነት ጥቃቶች ይሄዳሉ። መጠጣት፣ ወደ ሱስ መግባት ለእነዚህ አይነት ነገሮች ምክንያት ይሆናሉ እና ከዚህ ነገር ወጣቱ ቢቆጠብ። በሴቶች ላይ ያለው ጥቃት በጣም ሰፍቷል። ይሄ ጥቃት ደግሞ ዝም ብሎ በሰፊው በማስተማር ብቻ ሊቀዘቅዝ ወይም ሊቀንስ ይችላል የሚል ነገር ስለሌለን የጥቃት ተከላካይ ኮሚቴ በአስሩም ክፍለ ከተማ አቋቁመናል። በዋናነት ጥቃቶች በሚደጋገሙበት ቦታ አቃቂ ክፍለ ከተማ ወረዳ 9 እዛ አካባቢ አንድ ጠንከር ያለ ኮሚቴ አቋቁመናል። ቦሌም ወረዳ 9 ላይ ማሳያ የሚሆን እዛ አካባቢ ያለው ችግር ከተቀረፈ ወይም ትንሽ ቢቀንስ ለሌላው ማሳያ ይሆናል በሚል እዛ አካባቢ የተሻለ ስራ እየሰራን ያለንበት ሁኔታ ነው ያለው። ከዛ ባለፈ ሴቷ በተለያየ መልክ ጥቃት ደርሶባት ስትመጣ እንደ ቢሮአችን አስፈላጊውን ነገር ከማድረግ አንጻር ወደሚመለከተው አካል ከማድረስ አንጻር ያው ሰፊ ስራዎችን እየሰራን ነው። ሌላው ከቢሮአችን ጋር በጋራ የሚሰሩ የሴቶች ጥቃት ሲደርስባቸው መጠለያዎች አሉ፣ ሆስፒታሎች አሉ። አጠቃላይ ሴቷ ራሷን፣ ልጇን፣ ቤተሰቧን ከጥቃት እንድትከላከል የግንዛቤ ስራዎችን እንሰራለን። ምናልባት እኔ አንዲት ልጅን በማትረፌ የሰማዩን ህይወት ያምርልኝ ይሆናል። ይህንን ነው የመጀመሪያ ነገር ማሰብ መቻል ያለብን። ለምን እንደ ኢትዮጵያዊነታችን አማኞች ነን ብለን ነው የምናስበው። እንደ አማኝነታችን ደግሞ ከፈጣሪ ጋር የሚያስተሳሰረን ጽድቅ ስራዎች ናቸው እና ጽድቅ ነው ይሄ ራሱ ወንጀል። አንዲት እህታችን ስትጎዳ፣ ስትደበደብ፣ ስትደፈር፣ ህይወቷ ላይ አደጋ ሲደርስ ዝም ብሎ ማየት ከፈጣሪ የሚያጣላናል። እኔ በበጎ ፍቃደኝነት ተነስቼ ነው የምሰራው። ሌላውን በበጎ ፍቃደኝነት ተነስቶ እንዲሰራ ፈልጋለሁ። ያ ማለት እህቴ ላይ እንዲደረግ የማልፈልገውን ነገር ተከፍሎኝ አይደለም መስራት ያለብኝ፣ በበጎ ፍቃደኝነት ነው። እናቴ ላይ እንዲፈጸም የማልፈልገው ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ትጽፉ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይሄንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ትጽፉ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይሄንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን። ها
ሃሩን ቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ ባክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ጽፋላችሁ፣ ሃሩን ቲዩብ 2 ብላችሁ ጽፉ፣ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይሄንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዲስ ፕሮግራሞች እንድትጫኑ ደግሞ ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።